1967 ዓመተ ምህረት የስና ይምሮ ዶክተሮች በዚህ በአሜሪካን ሀገር አንድ ጥናት ተጠኑ። የጥናቱ ዓላማ ምንድነው? ሰዎች ባይምሯቸው በሚያልፉበት ስትረስ ወይም ደግሞ ውጥረትና በአካል ከመገጥማቸው የጤንነት ጉድለት መሐከል ምን ግንኙነት አለው የሚል ነው። የጥናቱ ዋና ሐሳብ ይሄ ነው። ጥናቱ የተደረገው በ5000 ሰዎች ዙሪያ ነው። ሰዎች የሚያልፉበት ነገር ይጠይቋቸውና ከዛ በኋላ እንዳለፉበት አንዳንድ የኑሮ ለውጥ ማለት ነው ላይፍ ቼንጅ ዩኒት ይላሉ እንደሚያልፉበት የኑሮ ሁኔታ ነጥብ ይሰጣል ማለት ነው። አንድ መመዘኛ ሚዛን ወይም ደግሞ ስትረስ ስኬል ይሉታል በዛ ሰዎችን ይመዝናሉ ማለት ነው። ሰው በትልቅ ነገር ውስጥ ካለፈ ለምሳሌ የቤተሰብ አባል ከሞተ 100 ነጥብ ይሰጣዋል። የዚህ ሚዛን የመጨረሻው ነጥብ 370 ነው። 370 ማለት ጣራው ነው። 0 ማለት ሰውየው ምንም ውጥረት የለውም ማለት ነው። ስለዚህ የቤተሰብ አባል ከሞተ 100 ነጥብ ይሰጣል ማለት ነው። ሰው ከታመመ 53 ነጥብ ይሰጣል። እና ለሁሉ ነገር ነጥብ አድርጓል ማለት ነው። ለምሳሌ ፍቺ ካለ ዲቮርስ ካለ 73 ነጥብ ሰውየው ተጠይቆ ቀላል ነው የሚባለው ቤት እስከ መቀየር ድረስ ሰው ከአንድ ቤት ወደ ሌላ ቤት ሲገባ ከዛ ጋር ተያይዞ የሚመጣ ውጥረት አለ ስለሚባል ለሱም ደግሞ 20 ይሄንን ሁሉ ካደረጉ በኋላ ከ0 እስከ 150 ከሆነ ይሄ ትንሽ ውጥረት ስለሆነ ከአካል ጋራ ያለው ግንኙነት 35 ከ135 እጅ ወይም 35% እንደማለት ነው። ሌላው ደግሞ ከ150 ጀምሮ እስከ 300 ከሆነ ደግሞ 51% ችግር ሊያመጣ ይችላል ብሎ ይገምታሉ። ከ300 እስከ 370 ከሆነ ይሄ ደግሞ ዋናው ነው። የሰውየው የአካል ችግር እስከ 80% ከዚህ ነገር ጋር ግንኙነት አለው ብለው ያስባሉ። ዛሬ ላቀርብላችሁ የፈለኩት እንግዲህ የእግዚአብሔር ቃል ስለ ኢዮብ ነው። የኢዮብን ታሪክ ሁላችንም እናውቃለንና በዚህ ሚዛን በመዘን ኢዮብ የት ቦታ ነው ያለው ብለን እንድናስብ ፈልጋለሁ። ኢዮብ 10 ልጆች ነበሩት። 10ም በአንድ ቀን ነው የሞቱበት። በዚህ ሚዛን ሰዎች ሲለኩ ባለፈው አንድ አመት ውስጥ 150 በሚዛኑ መሰረት 150 300 ቢሆኑ ነው የሚባለው። ኢዮብ ግን በአንድ ቀን ነው ይሄ ሁሉ ነገር በሱ ህይወት ውስጥ ያለፈው ማለት ነው። ሌላው ሳይጨመር ጤነቱ ሳይጨመር ወይም ደግሞ እሱን ያልተረዱትን ወዳጆቹን የራቁትን ሳይጨመር ከልጆቹ ጋር በተያያዘው ብቻ 10 ልጆች በአንድ ቀን ስለሞቱበት 1000 በዚህ ሚዛን ከ1000 በላይ በአንድ ጊዜ ወጥቷል ማለት ነው በአንድ ቀን። እንግዳውስ በዚህ ጥናት መሰረት ኢዮብ አንድ ቀንም መኖር አልነበረበትም። ትልቅ የጤና እክለት ገጥሞት ወዳውኑ የሚሞት ሰው መሆን ነበረበት። ኢዮብ ግን ያንን ችግር ያለፈው እንዴት ነው የሚለውን ጥያቄ ነው። እንዴት ነው ያለፈው? በአንድ ቀን ወንድሞቹ በታላቅ ወንድማቸው ቤት ተሰብስበው ይያሉ። አንድ መልእክተኛ መጣ። የሳባ አደጋ ጣዮች መጡ። ከብቶቹም በሙሉ ገሏቸዋል። እኔ ይህንን ልነግርህ መጣሁ አለ። ኢዮብ አዘነ። ወዳውኑም ሳይቆይ ደግሞ ሌላ መልእክተኛ መጣ። ከሰማይ እሳት ወርዶ በጎቹን በሙሉ በላቸው። አንድም እንስሳ አልተረፈም። እኔ ብቻ ቀረው ለነግሬ መጣው ይለዋል። ሶስተኛው ደግሞ መልእክተኛ ይመጣና የዛኛው እግር ሳይወጣ ከከለዳውያን አደጋ ጣዮች መጡ። ግመሎች፣ አህዮች ምንም በህይወት ያለ የለም ተባለ። ያ ሰው እግሩ ሳይወጣ አራተኛና የመጨረሻ መልእክተኛ መጣና እንደምታውቀው ልጆች በታላቅ ወንድማቸው ቤት ነበሩ። አውሎ ንፋስ መጣ፣ ቤቱን በአራቱ መቅጣጫ መጣ፣ ቤቱ ፈረሰ፣ ልጆች በሙሉ ሞተዋል። እኔም ይህንን ልነግርህ መጣው ይላል። ኢዮብ በአንድ ቀን ኢኮኖሚው፣ ጤንነቱ፣ ያለው የሶሻል ግንኙነቱ በሙሉ የፈራረሰው በአንድ ቀን ነው። እንግዳውስ ኢዮብ ይሄንን ሸክም ይዞ ወዴት እንደሄደ እንመለከታለን። ኢዮብ ይሄንን ከሰማ በኋላ ተነሳ፣ መጎናጸፊያውን ቀደደ፣ ራሱን ተላጨ፣ በምድር ላይ ተደፍቶ ለእግዚአብሔር ሰገደ። አላለቀሰም ማለት አይደለም፣ አላዘነም ማለት አይደለም፣ ጥያቄ አልነበረውም ማለት አይደለም። ነገር ግን ይሄንን ነገር ይዞ ወደ እግዚአብሔር መጣ። ትንሽ ከቆየ በኋላ ግን ኢዮብ አንድ ነገር እንዲህም አለ ይላል።
ራቁተን ከናተ ማይጸን መጥቻለሁ ራቁተንም ደግሞ ተመልሼ እሄዳለሁ እግዚአብሔር ሰጠ እግዚአብሔር ደግሞ ወሰደ የእግዚአብሔር ስም የተባረከ ይሁን አለ። ሶስት ነገሮችን ማካፍላችሁ ዛሬ። አንደኛ በዚህ ምድር ላይ በወደቀ ምድር ላይ ስለምንኖር የእግዚአብሔር ሰዎችም ብንሆን በመከራ ውስጥ እንደምናልፍ እንድናውቅ ያስፈልጋል። ጌታ ኢየሱስ ክርስቶስ በዓለም ሳላችሁ መከራ አለባችሁ እኔ ግን ዓለምን አሸንፌያለሁና አይዟችሁ ነው ያለን። ስለዚህ በወደቀ ዓለም ውስጥ ስለምንኖር ጠላት አሁንም በአንድም በሌላ መልክ እየሰራ ባለበት ምድር ላይ ስለምንኖር እንደማንም ሰው በሆነ ችግር ውስጥ ልናልፍ ግድ ነው። ኢዮብ ያየው ይሄንን ነው። ምንም ጻድቅ ቢሆን ምንም እግዚአብሔርን ቢፈራ ምንም ቅን ቢሆን ምንም ያለው ለሌላ የሚያካፍል ቢሆን በዓለም ካለው መከራ ነፃ አልነበረም። እና ይሄንን ነው አንደኛ የምንማረው። ሁለተኛው ከኢዮብ የምንማረው ነገር እኛ ያለን ነገር በሙሉ የእግዚአብሔር መሆኑን ነው። ኢዮብ ልጆቹን የሰጠው እግዚአብሔር እንደሆነ ንብረቱን የሰጠው እግዚአብሔር እንደሆነ ያውቃል። እግዚአብሔር በወሰደበት ጊዜ ወዳውኑ ቀድሞም እኮ ሁሉ ነገር የእግዚአብሔር ነበር። እግዚአብሔር ሰጠ እግዚአብሔር ደግሞ ነሳ ማለት ቻለ። ቅዱሳን አንዳንድ ነገር አጥብቀን ስንይዝ የነገሩ ትልቅነትና ትንሽነት አይደለም ነገር ግን የኔ ነው ብለን አጥብቀን ስንይዝ ያ ነገር ከኛ በሚወሰድበት ጊዜ ያልተፈለገ ውጥረት ውስጥ እንገባለን ማለት ነው። ኢዮብ ከዚህ ውጥረት ነፃ ሊሆን የቻለው ይሄኮ የእግዚአብሔር ስጦታ ነው። እግዚአብሔር በራሱ ሰዓት ደግሞ ወሰደው ማለት ቻለ። ክብር ለጌታ ይሁን። ባዶአችንን ነው የመጣነው። ባዶአችንን ልነድ እንደምንችል ማወቅም ማስተዋልም ያስፈልገናል። ሶስተኛ ዝም ብሎ አይደለም አንዳንድ መከራ በህይወታችን በሚያልፍበት ጊዜ አላማ አለው። በመከራ ውስጥ እንሰራለን። ኢዮብ በሌላ ጊዜ አልተማረውን ትምህርት የተማረው በመከራ ውስጥ ነው። ምንድነው ያለው? አይ መስማትንስ በጆሮ ሰምቼ ነበር አሁን ግን አይኔ አየችህ ብሎ ስለ እግዚአብሔር ተናገረ። ኢዮብ እንዴት ነው ያየው ብንለው በመከራ ውስጥ ነው ያየውት ነው የሚለው። አንድ ጥያቄ ልጠይቅና እስቲ በዚህ ልጨርስ። በዚህ ባለፈው አመት እግዚአብሔር ብዙ መልካም ነገር አድርጓላችኋል አድርጎልናል። በጣም ደስ የሚል ለምስክርነት ያበቁን የሳቅንባቸው ብዙ ነገሮች ሊኖሩ ይችላሉ። ከነዛ ውስጥ ምን ተማራችሁ ብዬ ብጠይቃችሁ እኔ የምገምተው ምንድነው ተማርኩት? ተቀበልኩኝ አገኘሁኝ ለጊዜው ደስ አለኝ ይሄንን ተማርን የምንለው ነገር ይሄን ያህል አለ ብዬ አላስብም። ነገር ግን ባለፍንበት መከራ አምና ባለፍንበት አንዳንድ አስቸጋሪ ጎዳና ውስጥ ምንድነው ተማርነው ብን እግዚአብሔርን አተረፍኩበት እንደምንል ምንም ጥያቄ የለንም። ስለዚህ በህይወታችን ለሚሆነው ነገር በሙሉ እግዚአብሔር አላማ አለው ሌላችሁ ነው። ስለዚህ ይሄንን አንዳንድ ውጥረት እኛ ከምንሸከም ይዘነው ወደ ጌታ ብንመጣ ኢዮብ ያተረፈውን ጌታኛም ልናተርፍ እንችላለን። እግዚአብሔር ይባርካችሁ።